አስራ ቦታም ሆነ በጓደኝነት ውስጥ እንዲሁም የተለያዩ ግንኙነቶች ውስጥ ምን አይነት ባህሪ ያስደስቶታል? የርሶስ ባህሪ ምን አይነት ነው? ስራ ላይ ሰው ተግባብቶ የሚሰራ ያለውን ነገር ሼር የሚያደርግ ኖሌጁን ለሌላ ሰው አሳልፎ ያኛውም እንዲያድግ አንቺም ከዛኛው ነገር ተምረሽ ከሱ ተምረሽ እሱም ደግሞ ከኔ ተምሮ የሚያሳድግ ባህሪ ስታገኝ ደስ ይላል። እሱ ጥሩ ነው። ብዙ ጥሩ የሆነ ባህሪ ያለኝ ብዬ አልገምትም። ምክንያቱም ሌላ ሰውም እኔ ላይ አይቶ የማይወደው ነገር ሊኖር ይችላል። ግን የተወሰነ ጥሩ ባህሪ ይኖረኛል ብዬ አስባለሁ። ብዙ አይነት የተለያዩ ሰዎች አሉ። ይሄ ነው ማታያቸው። ብዙ ሰዎች አሉ። ጥሩ ጸባይ ያለ አለ፣ ጸባይ የሌለውም አለ። ብዙ የምናስተናግዳቸው ሰዎች ጥሩ ትትና ያላቸው ሰዎች አሉ። ዝም ብለው ሆን ብለው እንደው መተው ደግሞ ስራም ላይ ሰሩ መተው ዝም ብለው አይተው ለመሄድ የሚሄዱ ሰዎች አሉ። እኔ በባህሪዬ ምንድነው የምወደው? ግልጽነትን ወዳለሁ። ምክንያቱም ግልጽነት ማለት ሰዎች ያልተረዱትን ወይም ምን ያልተረዳውትን ነገር በግልጽ የሚነግረኝ ወይም በግልጽ ስነግረው ለኔም እርካታ አገኛለሁ። እነዛ ምናልባት እኔ ያላሰብኩትን ነገር ወይም እሱ ያላሰበውን ነገር በግልጽ በመነጋገር በመወያየት ችግርን በመፍታት ወደሚቀጥለው ጉዳይ ለመሄድ ስለሚያስችል ሁልጊዜ ግልጽነት የሚለው ባህሪ ለኔ በጣም የሚመቸኝና መሆን ያለበት ብዬ የማስበው ነው። በስራ ቦታም ይሁን በየትኛውም ማህበራዊ ጉዳዮች ቦታዎች ላይ ማለት ነው። የስራና የጓደኝነት ተግባቦቶቻችን ላይ የተለያዩ አስቸጋሪ የምንላቸው ባህሪያት ምን አይነት ናቸው? እነዚህን አስቸጋሪ ባህሪያትስ እንዴት መቅረፍ እንችላለን? ቡና በመጠጣት ጥሩ ጊዜ በማሳለፍ እና ከነሱ ጋር በጣም ጤናማ የሆነ ግንኙነት በመመስረት ሰዎችን ልንቀይራቸው እንችላለን፣ ሰዎችን ልናገዛቸው እንችላለን። እንደዚህ አይነት ሰዎች ግን ሲገጥሙን ሰዎቹን ከመቀየራችን በፊት እኛ ማወቅ ያሉብን ነገሮች አሉ። የመጀመሪያው ነገር እንደዚህ አይነት አስቸጋሪ የምንላቸው ጸባዮች በጊዜያት ሂደቱ ውስጥ የተገነቡ ናቸው እና ለምሳሌ አንድ የ60 ዓመት ሰው በስራ ቦታ ላይ በጣም አስቸጋሪ ማንነት ቢኖረው የአንድ ቀን እንዳልሆነ ማሰብ አለብን። ለ60 ዓመት ያክል የተገነባ ማንነት መሆን አለበት። ስለዚህ በአንድ ሳምንት ውስጥ በአንድ ወር ውስጥ እንቀይረዋለን ብለን ማሰብ የለብንም። ጊዜ ሊወስድ እንደሚችል ማሰብ ያስፈልገናል። ያ የመጀመሪያው ነገር ነው። ስንመክራቸው ደስ አይላቸውም። ይህንን አድርግ ያንን አታድርግ ሲባሉ ሰዎች ጥሩ ስሜት አይሰማቸው። ከዛ ይልቅ ግን በጣም ጤናማ የሚሆነው ነገር ከሰዎች ጋር ጥሩ ግንኙነት ከገነቡ በኋላ ሰዎች በራሳቸው ደካማ ጎኖቻቸውን እንዲያሻሽሉ፣ ደካማ ጎኖቻቸውን እንዲለውጡ ጥያቄዎችን በመጠየቅ ልንረዳቸው እንችላለን። በስራ ቦታ ላይ ምን አይነት ደካማ ጎን አለኝ ብለህ አንተ ራስህ ታምናለህ ልንላቸው እንችላለን። እና ያንን ደካማ ጎኖቻቸውን ከነገሩን በኋላ እንደዚህ አይነት ደካማ ጎኖችን እንዴት ልታሻሽላቸው ትችላለህ ብለን ልንነግራቸው እና ልንጠይቃቸው እንችላለን። በተለያዩ ግንኙነቶች ውስጥ ያሉ ባህሪያትን ወይም ደግሞ አስቸጋሪ ባህሪያትን እንዴት መቋቋም ወይም ደግሞ እንዴት መፍታት እንችላለን? የስነ ልቦና ባለሙያ በዚህ ላይ የሚሉት ነገር አለ። 49% የሚሆኑ ሰራተኞች በስራቸው ምክንያት ለተለያየ ህመም ይጋለጣሉ እና በጣም ብዙ ቁጥር ነው። ይሄ ህመም ደግሞ አካላዊና ስነ ልቦናዊ ህመም ነው። ለእንቅልፍ ማጣት፣ ለጨጓራ፣ ለደም ብዛት ህመም ይጋለጣሉ። ከዚህ በተጨማሪ ደግሞ ለጭንቀት ወይንም ደግሞ በርናውት የምንለው ወይንም ደግሞ ወደ መዛል ይወስዷቸዋል እና በዚህ ምክንያት ራሳቸውን የሚያጠፉ ሰራተኞችም ቁጥር ቀላል አይደለም። ስለዚህ በስራ ቦታ ላይ የሚኖረንን ህይወት በጣም ሲሪየስ አድርገን መውሰድ መቻል አለብን። የምንሰራው ከሰዎች ጋር ነው። የምንሰራው ከሰዎች ጋር ስለሆነ ሂደቱ ቀላል እንደማይሆን ማስታወስ መቻል አለብን እና አስቸጋሪ ከሆኑ ሰዎች ጋር እንሰራለን። በቃ ለመምራት የሚከብዱ ወይንም አብሮ ለመስራት የሚከብዱ ሰዎችን እናገኛለን እና የሚረብሽ ነገር አለው፣ የሚያበሳጭ ነገር አለው። ይሄ ስሜት በጣም ልንረዳው የሚገባ ስሜት ነው። ከዚህ በተጨማሪ ግን እንደዚህ አይነት ሁኔታ ሲገጥመን እይታችንን ብንቀይረው ብዬ አስባለሁ። እንደ ጥሩ አጋጣሚ ብንመለከተው፣ ራሳችንን እንደ መሪ ብንመለከተው፣ ራሳችንን በምድሪቱ ላይ በጣም በጎ ተጽዕኖ እንደሚያመጣ፣ በሰዎች ላይ መልካም ተጽዕኖ እንደሚያመጣ ግለሰብ ራሳችንን ብናየው እንደዚህ አይነት ሰዎችን መርዳትና ማገዝ እንችላለን። በስራ ቦታ ላይ ግልጽ የሆኑ ወሰኖችን ወይንም ባውንድሪስን
ማስቀመጥ ያስፈልጋል። እኛ ምን ማድረግ አለብን? ሌሎች ሰዎች ምን ማድረግ አለባቸው? የኛ ኃላፊነት ምንድነው? የነሱ ኃላፊነት ምንድነው? የሚለውን ግልጽ የሆነ ባውንደሪ መቀመጥ መቻል አለበት። በዚህ መልኩ የራሳችንን ስነ ልቦናዊ ጤንነት እየጠበቀን ሰዎችን ልንረዳቸው፣ ሰዎችን ልናግዛቸው እንችላለን።